ጤና ይስጥልኝ ይህ የዋዜማ ለቸኮለ ዜና ነው ከዜናዎቹ ጋር ኢዮብ ተስፋዬ ነኝ አብራችሁን ቆዩ GSMA ተሰኘው ዓለም አቀፍ ተቋም ዲጂታል ኢኮኖሚ በኢትዮጵያ አገራዊ አጠቃላይ ምርት ላይ በቀጣዮቹ 4 አመታት 1.3 ትሪሊዮን ብር ይጨምራል የሚል ግምት እንዳለው ዛሬ ባወጣው ሪፖርት ገልጧል። በቴሌኮም ዘርፉ ላይ የተደረጉ ማሻሻያዎችና የሞባይል ቴክኖሎጂዎች በግብርና ማኑፋክቸሪንግና በአገልግሎት ዘርፎች በተጠቀሰው ጊዜ ውስጥ ለ1 ሚሊዮን ዜጎች የሥራ ዕድል እንደሚፈጥሩና 57 ቢሊዮን ብር የሚገመት የታክስ ገቢ እንደሚያስገኙ ሪፖርቱ ይጠቅሳል። በእነዚህ አመታት ውስጥ 50 ሚሊዮን ዜጎች የሞባይል ኢንተርኔት አገልግሎት ተጠቃሚ እንደሚሆኑ የሚገልጠው ሪፖርቱ በአሁኑ ወቅት 76% ህዝብ በሞባይል ኔትወርክ ክልል ውስጥ የሚገኝ ቢሆንም የሞባይል ኢንተርኔት ተጠቃሚ እንዳልሆነ ያብራራል። ተቋሙ የዲጂታል ዘርፉን ለማስፋፋት ከዘርፉ ጋር ተያያዥ የሆኑ አንዳንድ ታክሶችን መቀነስ እንደሚገባም መክሯል። ተቃዋሚው እናት ፓርቲ በአዲስ አበባ ከሚካሄደው የኮሪደር ልማት ጋር በተያያዘ በከተማና በዙሪያዋ በሚገኙ ከተሞች የአምልኮ ስፍራዎች ህጋዊ ይዞታዎች ድንበር በማናለብኝነት እየፈረሰ እንደሚገኝ ዛሬ ባወጣው መግለጫ አስታውቋል። ፓርቲው የገዢው ብልጽግና ፓርቲ መንግስት የአብያተ እምነት ይዞታዎችን በማፍረስ የሚተገብረው ልማት የስርዓቱ ዕድሜ አብቅቶ በሌላ ሲተካ የአምልኮ ይዞታዎች ወደ ቀድሞ ይዞታቸው መመለሳቸው አይቀሬ ነው ብሏል። በኮሪደር ልማቱ የሚካሄደው የማፍረስ ተግባር የአምልኮ ቦታዎችን ፈጽሞ እንዳይነካ ያሳሰበው ፓርቲው መንግስት ከነባር ሃይማኖት ጠላ አካሄዱ እንዲታቀብና የአብያተ እምነት ይዞታዎችን ማፍረሱን በአፋጣኝ እንዲያቆም ጠይቋል። የአዲስ አበባ ከተማ ንግድ ቢሮ ከትላንት ጀምሮ በከተማዋ በሁሉም ማደያዎች ያሰራጨውን የነዳጅ መጠን በይፋ ማሳወቅ መጀመሩን ለሸገር ሬዲዮ ተናግሯል። በከተማዋ የሚገኙ 126 የነዳጅ ማደያዎች በየቀኑ ምን ያህል ነዳጅ እንዳላቸውና ነዳጅ የሌላቸውን ማደያዎች ዝርዝር ለመገናኛ ብዙሃን እንደሚገልጽ አስታውቋል። በማደያዎች በየወሩ መጨረሻ የነዳጅ ዋጋ ሊጨምር ይችላል በሚል ግምት ቤንዚን እንደሌላቸው እያሳወቁ መሆኑን የገለጠው ንግድ ቢሮ ሰው ሰራሽ የነዳጅ እጥረት በመፍጠር ተጠቃሚዎችን በሚያጉላሉ ማደያዎች ላይ ቁጥጥር ጀምሬያለሁ ብሏል። የዛሬው የብር ምንዛሬ ዋጋ ከትላንቱ ዋጋ ጋር ሲወዳደር ከዶላር አንጻር በ3 ብር ከ53 ሳንቲም ወርዷል። ከዩሮ አንጻር ደግሞ በ2 ብር ከ39 ሳንቲም መውረዱን የኢትዮጵያ ንግድ ባንክ መረጃ ያመለክታል። ንግድ ባንክ ዛሬ 1 ዶላር እየገዛበት ያለው ዋጋ 116 ብር ከ66 ሳንቲም ሲሆን መሸጫው 119 ብር ሆኗል። በተመሳሳይ የ1 ዩሮ መግዣ ዋጋ 125 ብር ከ78 ሳንቲም ሲሆን መሸጫው ደግሞ 128 ብር ከ29 ሳንቲም ሆኖ ውሏል። ትላንት የ1 ዶላር መግዣ ዋጋ 113 ብር ከ13 ሳንቲም እና መሸጫው 115 ብር ከ39 ሳንቲም ነበር። በተመሳሳይ የ1 ዩሮ መግዣ ዋጋ 123 ብር ከ39 ሳንቲም እንዲሁም መሸጫው 125 ብር ከ85 ሳንቲም ሆኖ ውሎ ነበር። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በወህኒ ቤቶችና ጊዜያዊ ማቆያዎች ላይ አፋጣኝ ማሻሻያዎችን ማድረግ እንደሚያስፈልግ አሳስቧል። ኢሰመጉ ወህኒ ቤቶችና ጊዜያዊ ማቆያዎች ለሁሉም ታሳሪዎች ምቹና ደህንነታቸው የተጠበቁ መሆን እንዳለባቸው ጠቁሟል። በአገሪቱ የሚገኙ ወህኒ ቤቶችና ጊዜያዊ ማቆያዎች በእስረኛ ብዛት የተጨናነቁ፣ ጽዳት የሚጎላቸውና በጣም ውስን የሕክምና አገልግሎቶችን የሚሰጡ ናቸው ያለው ኢሰመጉ በተለይ በመብት ተሟጋች እስረኞች ላይ የመብት ጥሰት የሚፈጸምባቸው ማዕከላት መሆናቸውንም ገልጧል። ፌዴራል ፖሊስ በአደንዛዥ እጽ ዝውውር ወንጀል ጥፋተኛ ሆነው የተገኙ 20 የውጭ ዜጎች ከ2 እስከ 12 ዓመት በሚደርስ ጽኑ እስራት እንደተቀጡ አስታውቋል። ቅጣቱ የተፈረደባቸው ግለሰቦች የናይጄሪያ፣ ብራዚል፣ ታይላንድ፣ አንጎላ፣ ታንዛኒያ፣ ደቡብ አፍሪካ፣ ቬንዙዌላ፣ ቤኒን፣ ካሜሮን፣ ናሚቢያ፣ ኮንጎ፣ ኡጋንዳ፣ ኬንያ፣ ቦሊቪያ፣ ፖላንድ፣ ጀርመን፣ ማዕከላዊ አፍሪካ ሪፐብሊክ፣ ህንድ፣ ቱኒዚያ፣ ኢንዶኔዥያ፣ ማላዊ፣ ጅቡቲ፣ ካናዳ፣ የሞዛምቢክ እና ቱርክ ሀገር ዜጎች እንደሆኑ ተገልጧል። የአደንዛዥ እጽ አዘዋዋሪዎቹ መነሻ ሀገራት ደግሞ ኬንያ፣ ታንዛኒያ፣ ብራዚል፣ ደቡብ አፍሪካ፣ አንጎላ ናቸው ተብሏል። 4 ኢትዮጵያውያን ከውጭ ሀገራት ዜጎች ጋር የእስር ቅጣት ተጥሎባቸዋል። ግለሰቦቹ ሲያጓጉዙ ከተያዙት አደንዛዥ እጾች መካከል 157881 ግራም ኮካይን ይገኝበታል። ለዕለቱ ያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማኅበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።